ሰላም ጤና ይስጥልኝ እንደምሰነበታችሁ የተከበራችሁ ተመልካቾቻችን ሳምንታዊው የመገናኛ ብዙሃን ዳሰሳመራህ ግብር ነው ከሲሳ ጀምሮ ወደ እናንተ የሚደርስ ነው የሚሆነው የዛሬ መራህ ግብር አሰናድተን ወደ እናንተ ማድረስ በኩል ቀሲስ ደሳነ ጽርቅና እኔ ሄኖክ ደስ ያብራናችሁ ቆይተን እናደርጋለን ካፍታ ቆይታ በኋላ መልሰን እንገናኛለን ያብሮነት ቆይታችሁ አይለይ ክብራና ክብራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል ቀሲስ እንኳን ደህና መጡ እንኳን ደህና ቆየኝ መልካም ቀሲስ እንግዲህ ያው የተለያዩ መረጃዎች በአሳለፍነው ሳምንት ሲወጡ ነበር የተመረጡ ርዕሰ ጉዳዮች እንደተለመዱት ይዘን ቀርበናል እርሶ ጋር ምን አለ በኔ በኩል አንድ ርዕሰ ጉዳይ ይያለሁኝ ባንዲት የአሜሪካ ግዛት ላይ አንድ የተለየ እንግዲህ የሆነ ጉዳይ ተከስቷልና እሱ ጉዳይ በተወሰነ መንገድ እናቀርባለን ያው ምንድነው የሚለው ሐሳብ ምናልባት እንግዲህ ተከታዮቻችን ከቆይታ በኋላ አዎ አብረን እናያለን መልካም እኔ ጋር በከፋ ሀገረ ስብከት እንግዲህ በመምህራን ጥረት ምክንያት ምዕመናን እየፈለሱ እንዳሉና ቁጥራቸው እየቀነሰ እንደሆነ ተነግሯል ከዚህ ጋር ተያይዞም እንግዲህ ከፊታችን ሰኔ 23 ትልቅ መርሃ ግብር በሚሊኒየም አዳራሽ ተሰናድቷል እንግዲህ በተለየ ጉዳይ በምን ምክንያት ነው እየተከሰተ ያለው ለዚህ ሳመፍት የሚባለው ጉባኤ ምን አይነት ጉባኤ ነው የተዘረገው ጉባኤ የሚለው በቆይታ የምናየው ነው የሚሆነው እንደዚሁም ደግሞ ጋማ ቤተክርስቲያናት የጋራ አድማት 24ኛ አመት የመስረታ ባላቸውን አክብረዋል እነዚህ ማህበራት በተለይ ደግሞ ከተመሰረቱ ጊዜ ጀምሮ በተለይ የጋራ እንደመሆናቸው መጠን ለቤተክርስቲያን የነበራቸው አሉታዊና አውንታዊ ጎን ምንድነው የሚለውንም የምናይ ነው የሚሆነው ቀዳሚው ዳደረግነው ንግብ አይደለ ቀሲስ እሺ መልካም እሺ ከከፋ ሀገረ ስብከት እንጀምር አይደለ መልካም እንግዲህ ያው ቀሲስ እንደሚታወቀው በተለይ የዚህ የከፋ ሀገረ ስብከት ማለት ነው በተለይ ከ1998 ዓመተ ምህረት ጀምሮ እንግዲህ ረጅም አመት 18 አመት አካባቢ ነው በአቡነ ህስቀኤል ነው የሚመረው እንግዲህ ቀሲስ የሀገረ ስብከት ማለት ነው በተለይ በተለያየ ጊዜ ክርስትና የተሰበከበት በተለይ ከአብርሃ አጽብሃ ዘመነ መንግስት ጀምሮ ክርስትና በሰፊ የተሰበከበትና ትልልቅ የሚባሉ የቤተክርስቲያን ስራዎች ሲሰሩበት የቆዩ አካባቢ ነው ምናልባትም እንግዲህ ይሄን አካባቢ ጠለቅ ብለን ስናየው በዚህ ሰዓት በተለይ 13 ወረዳ ቤተክነት የተዋቀረ ነው 371 አብያተ ክርስቲያናት ያሉት ነው እንግዲህ ወደ 3 ሚሊዮን የሚጠጋ ህዝብ አለ ነው የሚባለው ከዛ ውስጥ ደግሞ 1.8 ሚሊዮን የሚሆነው ህዝብ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ ነው ማለት ነው ከዚህ ጋር ተያይዞ በተለይም አሁን አገሪቷ ውስጥ የሚነገረው ብሔራዊ ቋንቋ አማርኛን ጨምሮ ሌሎች ቋንቋዎች ይነገራሉ በተለይ በስፋት የሚነገረው ደግሞ ቤንች ሜንቲ ጨራና ኦሮምኛ ቋንቋዎች በስፋት ይነገራሉ ከዚህ ከቋንቋ ጋር ተያይዞ ነው እንግዲህ በተለይ ያገልጋይ ጥረት በአገረ ስብከቱ በሰፊው እየታየ ነው ከዚህ ካገልጋይ ጥረት ጋር ተያይዞም ደግሞ የመመናን ፍልሰት በሰፊው ይታያል ምናልባት እኔ እንግዲህ በተለይ ከ19ኛው መቶ ክፍለ ዘመን መጨረሻ አካባቢ ጀምሮ ጥንታዊ የሚባሉ አብያተ ክርስቲያናት በዚህ አገረ ስብከት ይገኛሉ በተለይ አሁንም የቱሪስት መስህብ የሆኑ አብያተ ክርስቲያናት አሉ ነገር ግን ይህ አብያተ ክርስቲያናት እንዳሉበት በተለይ ቀደም ሲል እንዳልነው ሰፊ ስራዎች ሲሰሩ ቆይቷል በተለይ ቀደም ሲል እንደተጠቀስኩት ከ19ኛው መቶ ክፍለ ዘመን ጀምሮ ማለት ነው ትልልቅ ስራዎች እየተሰሩ ነው ያሉት ከ20ኛው መቶ ክፍለ ዘመን አካባቢ ደግሞ የአብነት ትምህርት ቤትም በስፋት ይታየ ነበር ወደ 150 የሚጠጉ ተማሪዎችም እንደነበሩ ይነገራልና አሁን በተለይ የአብነት ተማሪዎችን ለማግኘት በአካባቢው ከፍተኛ ተግዳሮት እንደገጠማቸው ነው የሚነገረው ምናልባት ቀሲስ እንደው በኋላም ጠለቅ ብለን ስናይ የምናገኘው ነው የሚሆነው ይሄ የከፋ ሀገረ ስብከት ማለት ነው በተለይ በዛው ዘመን እንግዲህ የተለያዩ አብያተ ክርስቲያኖች በተለያየ ሁኔታ ውስጥ ሆነው ሲቋቋሙ ነበሩ አሁንም ድረስ ጥንታዊ ተብለው የሚጠሩና ቀደም ሲል እንዳልኩት በቅርስነት የተመዘገቡም በርካታ አብያተ ክርስቲያናት አሉ ነገር ግን አብያተ ክርስቲያናት የያዙት ምዕመን ቁጥር ደግሞ ከጊዜ ወደ ጊዜ እየተሸረሸረ መጥቷል ቀደም ሲል በነበረው ጥናት እንግዲህ 85 በመቶ የሚሆነው ምዕመን ኦርቶዶክስ ነበር አሁን ወደ 61.42 መድረሱን እንግዲህ መረጃዎች ይጠቁማሉና ከዚህ ጋር ተያይዞ ነው መርሃ ግብሩም ተሰናድቷልና እንደው እንዳጠቃላይ ቀሲስ የዚህ በተለይም የዚህን ሀገረ ስብከት እንቅስቃሴ ቀደም ሲል ከነበሩት እንቅስቃሴዎች አንፃር እንዴት አገኙት በተለይም ክርስትና በሰፊው ሲሰበክበት የነበረ በግራኛ ሀመድ ወረራ ወቅት እንደው ታቦታት ሳይቀር ይዘው የሚሸሹበት ቦታና እንደው ለክርስትና መስፋፋት ትልቅ አስተዋጽኦ ሊያበረክት የሚችል አካባቢ ነበርና ከሱ ጋር ተያይዞ ግን ምናልባት ያን ያክል በጊዜው በተለይ ከዚህ ከ19ኛው መቶ ክፍለ ዘመን በኋላ እየተስፋፋ ሊመጣ የሚችለው ነገር እየቀጨጨና በተለይ አሁን ደግሞ ምዕመናንም እየኮበለሉ አሳሳቢ የሆነበት ደረጃ ላይ ደርሰናልና
እንደው ይሄ ምን ስላል ተሰራ ነው አሁንሳ ምን ቢሰራ ነው መፍትሄው? በተለይ ደግሞ የሰኔ 23 በሚሊኒየም የተሰናዳውስ መርሃ ግብር ለዚህ ምን ያክል መፍትሄ ያመጣል ወይ ደግሞ መፍትሄ ይዘረጋል ብለው ያምናሉ? እንደሚታወቀው እንግዲህ በኢታርት ሚዲያ ላይ መንፈሳዊ ስራዎች ይሰራሉ። ከሚሰሩ ስራዎች መካከል አንዱ እንግዲህ በየሀገር ስብከቱ አጠቃላይ ያሉ እንቅስቃሴዎችን የመደገፍ ስራዎች ይሰራሉና አሁንም በቀጣይ በሰኔ 23 ላይ 2016 ዓመተ ምህረት ማይዶት ለኢትዮጵያ የሚለው እንግዲህ አጠቃላይ የሚዲያው መርሃ ግብሩ የሚያዘጋጅበት አጠቃላይ መርሃ ግብሩ ሐሳብ ነው ማይከል የሚያረጋው። ነገር ግን የከፋ ሀገር ስብከቱን ለማገዝ የሄደበት ርቀት ነገን ዛሬ እንስራ በሚል መሪ ቃል ነው እንግዲህ መርሃ ግብሩ የሚዘጋጀው። እንግዲህ በርዕሰ ጉዳይ ላይ እንደምንመለከተው እንደምናየው ምንም እንኳ የኢታርት ሚዲያ አጠቃላይ የኪነ ጥበብ መርሃ ግብሩ ለማገዝ ለመምራት እንዲሁም ደግሞ እንቅስቃሴውን ማዕከል ለማድረግ ቢያግዝም እንደ ሀገረ ስብከት ግን የሚመራው በመሪነት ሀገረ ስብከቱ ይሆናል። እንግዲህ በሀገረ ስብከቱ ላይ የሚታወቁት ብፁዕ አቡነ ሕዝቅኤል ናቸው። ብፁዕነታቸው እንግዲህ ሰፋፊ ስራዎችን ከሰሩባቸው ቦታዎች መካከል አንዱ የሚታወቀው ወደ ከፋ አካባቢ ነው። እንግዲህ ራሱ ይቻል ተግዳሮትም አለው በእርግጥ ግን ከእንደዛም ሆኖ በተወሰነ መንገድ ውጤት ሊያመጣ በሚችል ሁኔታ ላይ የሚሰሩ የሚታዩ ስራዎችም አሉ። እንዲሁም ደግሞ ተሞክረው በተወሰነ መንገድ እንቅስቃሴ የተደረጉባቸው ውጤት ያላመጡ ስራዎችም ያለበት ሀገረ ስብከት እንደሆነ ይታወቃል ማለት ነው። ዝሮ ዝሮ ግን በተለያየ መንገድ ስራዎች ሲሰሩ ሲሞከሩ እንደነበረ ነው። አሁንም ይሰሩ የነበሩ ስራዎችን ለማጠናከር እንዲመች በኢታርት ሚዲያ አጋዥነት ሰኔ 23 መርሃ ግብር ተዘጋጅቷል። እንግዲህ በተለይ በከፋ ሸካ ቤንች ማጂ ሀገረ ስብከት ላይ አጠቃላይ የሚሰሩ ስራዎች አሉ። እንግዲህ ከሚሰሩ ስራዎች መካከል እንደ ሀገረ ስብከት ምንድን ነው ይሄ የሚሰጠው መንፈሳዊ አገልግሎት የሚያገለግሉ አገልጋዮችን ቋሚነት በሆነ መንገድ የሚታገዙበት ሁኔታ መፍጠር ነው። ስለዚህ የዚህ መርሃ ግብርም አንድ ዓላማ ሊሆን የሚችለው ይህንን ነው ማለት ነው። ስለዚህ በቦንጋ ከተማ የሚገነባ የአብነት ትምህርት ቤት አለ። ለዛ የሚውል የገቢ ማሰባሰቢያ መርሃ ግብር ይደረጋል። በጣም በብዙ ፈተና ያለፍ ነው በነገር ላይ የከፋ እንደምታውቀውና በተለይ ደግሞ በካቶሊኮች ደግሞ በጣም ስራ የሚሰራበት አካባቢ ነው። በጣም የሚሽን ስራ ይሰሩበታል። ውጤቱም ጭምር ያገኙበት አካባቢ ነው ማለት ነው። ከዛ የተረፈ ደግሞ የፕሮቴስታንቱ ዓለም ደግሞ ተደጋጋሚ ለመውረር እንቅስቃሴ ያሳየበት አካባቢ ነው። እንደዛ ሆኖ ነው እንግዲህ የሚያህል ቁጥር የቆየው በዛ ልክ ነው ማለት ነው። ስለዚህ አሁን ያለው የእምነት አጠቃላይ ሂደት ማጠናከር ያስፈልጋል ነው። ለማጠናከር ደግሞ ከሚያስፈልግ ጉዳዮች መካከል አንዱ ምእመናን ሊያጸኑ የሚችሉ አቅም ያላቸው ስርዓተ አምልኮ የሚፈጽሙ አገልጋዮችን ማፍራት ነው አደለ? ስለዚህ ያንን ለማድረግ ደግሞ ሀገረ ስብከቱ መታገዝ አለብኝ፣ አቅም ያላቸው እንዲሁም ደግሞ ሀሳብ ያላቸው ምእመናን በተዘጋጀ መርሃ ግብር እንዲገኙ የሚል ጥሪ አቅርቧል ማለት ነው። እንግዲህ ቅድም አንተ ያነሳው ሀሳብ ላምጣ፣ ምናልባት በዚህ ሀገረ ስብከት ብቻ ሳይሆን ወይም ደግሞ በብፁዕነታቸው ብቻ የሚመራ ሀገረ ስብከት ብቻ ሳይሆን በአብዛኛው አህጉረ ስብከቶች ላይ የሚታይ አንዱ ክፍተት ምንድን ነው መሰለህ? ተደጋጋሚ የሆኑ ችግሮች ከታዩ በኋላ ወደ መፍትሄ የሚሄድ ልምምዶች አሁን ቆመናል። አሁን የሚታይብን ነገር ነው። ምን ማለት መሰለህ? ችግሮች ሳይፈጠሩ ሊፈጠሩ እንደሚችሉ ፎርካስት የማድረግ አቅም መፍጠር ይቻላል። በተለያየ በጥናትም ይቻላል። ቤተክርስቲያናችን ደግሞ ከመጣችበት ልምድ አንጻር ደግሞ ነገ ምን ሊሆን እንደሚችል መገመት ብዙ የሚያስቸግር ጉዳይ አይደለም እና ከዚህ አንጻር ቀድመን መስራት ባለመቻላችን ምክንያት አሁን ነገር እጆ ቀላል የሚባል ነገር እንዳልሆነ እንዲታወቃል ማለት ነው። ከእቃ ግዥ እኳ ራሱ ብናያይዞ በጣም ከማቴሪያል ጋር ተያይዞ በጣም ከባድ ሊሆን እንደሚችል ምንም ጥርጥር የለውም። ስለዚህ እኔ ሌሎች አህጉረ ስብከትም አሁን ደቡብ አካባቢ ላይ እየገጠመን ያለው ችግር ያልገጠማቸው አህጉረ ስብከቶች መማር አለባቸው ብዬ አስባለሁ። ምክንያቱም ምንድነው ችግሩ ከተፈጠረ በኋላ እንዴት አድርጌ ልፍታው የሚለው ጉዳይ በጣም አቅም የሚፈልግ ጊዜ የሚፈልግ አይደል? በጣም ብዙ ነገር የሚፈልግ ነው። ስለዚህ ቢያንስ ያንን ነገር እንኳ እንዳይመጣ መጀመሪያ መስራት አይደለ? ሾልኮ ደግሞ በተለያየ ምክንያት ደግሞ የመጣ ነገር ካለ ያንን ለመጋፈጥ የሚያስችል መንገድ መፍጠር የሚቻልበት አቅም መገንባት አለብን ብለን ነው የምናስበው እና ብዙ ጊዜ በችግሮቻችን ላይ ቆመን የማልቀስ በችግሮቻችን ላይ ቆመን የመወያየት ልምዶች እያዳበርን ይመስለኛል። ይሄ በጣም መታረም ያለበት ጉዳይ እንደሆነ ሀሳብ ማቅረብ እንፈልጋለን። በአጠቃላይ ግን ሌሎች አህጉረ ስብከቶችም አሁን በጣም የተማሪ መመናመን ያለባቸው ጭራሽ አገልጋይ የሌለባቸው
አህጉረ ስብከቶች አሉ። ያ ብቻ አይደለም፣ በቂ የሆነ የገቢ ምንጭ የሌላቸውም ጭምር አሉ። በእርግጥ አብዛኛው እንደ ኢትዮጵያ ቤተክርስቲያን የተከሆነ ከጥቂት ገዳማት እና አድባራት በቀር ቋሚ የሚባል የገቢ ምንጭ የላቸውም። ያ ደግሞ ቀድሞ ስላልተሰራ ነው። ቀድሞ ስላልተሰራ የሚል ሀሳብ ብቻ ማንሳት በቂ አይደለም። አሁን እንደገና ነገና ከነገ ወዲያ እንደ አይነት ችግሮች እንደገና መጥቶ ዋጋ እንዳያስከፍለን መስራት አሁን በጣም ያስፈልጋል የሚል ሀሳብ እናነሳለን። ስለዚህ ሌሎች አህጉረ ስብከቶችም ጭምር ነገን የምንሰራው ዛሬ እንደሆነ ማሰብ ያስፈልጋል። ስለዚህ ነገ ለመስራት ዛሬ የሚያስፈልገን ገንዘብ ያስፈልገናል፣ እውቀት ያስፈልገናል፣ ጸሎት ያስፈልገናል፣ ፈቃደኝነት ያስፈልገናል፣ አይደለ? መመካከር መወያየትም ጭምር ያስፈልጋል። እና በዚህ መንገድ አቅም ያላቸው ሙያ ያላቸው ገንዘብ ያላቸው እንዲያግዙ የሚል ሀሳብ እንግዲህ እናቀርባለን። በኢት አርት ሚዲያን በጣም እናመሰግናለን። ምክንያቱም በተደጋጋሚ መርሃ ግብራት ሲያዘጋጅ የሚያዘጋጀው ጎን ለጎን ለአህጉረ ስብከቶች ድጋፍን ጭምር ስለሆነ በጣም መመስገን ያለበት ሚዲያ ነው የሚል ሀሳብ አቀርባለሁ። ከዛ ውጭ ግን እንግዲህ በሀገረ ስብከቱ የቀረበውን ተጋበዙልኝ ጥሪ በሰኔ 23 ቀን ብፁዓን አባቶቻችን በተገኙበት መርሃ ግብር ይደረጋል። በሚደረገው መርሃ ግብር ላይ እንድንገኝ፣ እንድንሳተፍ፣ ከበረከቱ እንዲሁም እንድንቋደስ የሚል ሀሳብ አቀርባለሁ። እኔ መልካም ቀሲስ፣ እንግዲህ ያው በተለይ ቀደም ሲል እርሶም ሀገረ ስብከቱ በተለያዩ ፈተናዎች ውስጥ እንዳለፈ ጠቆም አድርገዋል። ምናልባትም በተለይ 2015 ላይ የሚያየ ነው ከዚህ ከህገወጥ ሲመት ጋር ተያይዞ ያየ ነው ነገር አለ። እንደዚሁም ደግሞ በተለይ አጽራረ ቤተክርስቲያን የሚበዙበት አካባቢ ነው። ስለዚህ ቀጣይ ከአብነት ትምህርት ቤት ውስጥ የሚወጡ ደቀ መዛሙርት የቅበተ እምነት ስራ ይሰራሉ። ያሉትን የማጽናት የወጡትን የመመለስ ስራ ይጠበቅባቸዋል እና ይህንን ለማድረግ ደግሞ ጠንካራ አገልጋዮችን ለማፍራት ጠንካራ ስራ መስራት አለብን ብዬ አስባለሁ። ምናልባት ቀደም ሲል ጠቆም ለማድረግም እንዳሰብነው ወይም ጠቆም እንዳደረግነው መረጃ የአብነት ትምህርት ተጀምሮ ነበረ። ያ የአብነት ትምህርት ሲጀመር በተለይ ይሄ ግብረ ድቁና ነበር ሲሰጥ የነበረው። ምናልባትም በተለይ ከሰሜኑ የሀገራችን ክፍል መምህራን መጥተው መምህራን በሚቆዩበት ጊዜ በዛ እነሱ ባሉበት ወቅት ላይ የተመሰረተ ትምህርት ሲሰጥና ድቁናው ሲሰጥ ስለነበረ ሰፊ ስራ መሰራት አልተቻለም። በዚህም እንግዲህ በርካቶች ወደ ሌላኛው በረት ገብተውብናል ማለት ነው። እነሱን ለመመለስ ደግሞ ጠንካራ ስራ መሰራት አለበት ሲባል አንደኛ ዋነኛ ጉዳይ የአብነት ትምህርት ቤት ነው። ምናልባትም እንግዲህ ማህበረ ቅዱሳን በተለይ በገዳማት በኩል ማለት ነው በማስተባበሪያው ሰፊ ስራዎችን ይሰራል። የተለያዩ ቦታዎች ላይ አብነት ትምህርት ቤቶችን ይገነባል። አብነት ትምህርት ቤቶች ሲገነቡ ደግሞ ወላጆች ልጆቻቸውን ልከው የአብነት ትምህርት እንዲማሩ ማድረግ፣ በተቻለ መጠን ደግሞ በየከተማው ያለን ሰዎችም አብነት ትምህርት ቤቶችን መደገፍ የነገዋን ቤተክርስቲያን ማቆየት ነው ብዬ ነው የማምነው። ምክንያቱም የአብነት ተማሪ ከሌለ ብዙ የቤተክርስቲያናችን አገልግሎት ወደ መቋረጥ ነው የሚሄደው። ስለዚህ እነዚህን ደቀ መዛሙርት ለማፍራት ደግሞ የሁላችንም ድርሻ አለ። ምናልባት እንግዲህ አሁን ከቅርብ ጊዜ ወዲህ ማለት ነው ቀሲስ አገረ ስብከቶች አዲስ አበባ ድረስ እየመጡ በሚሊኒየም አዳራሽ የተለያየ መርሃ ግብር እየተሰናዳ እያየን ነው አይደል? አብነት ተማሪዎችን ለመደገፍ ግን የምናየው እምብዛም ውጤታማ ሳይሆን ሲቀር እናያለን። ያ ማለት በከተማ ውስጥ ያለን ሰዎች ራሱ ለአብነት ተማሪዎች ያለን አመለካከት መስተካከል መቻል አለበት ብዬ ነው የማስበው። በምን አይነት መልኩ ነው እየተማሩ ያሉት ራሱ በራሱ ማለት ነው። ምክንያቱም አሁን አገሪቷ ባለችበት የሰላም እጦት ምክንያት ብዙዎች እንግዲህ የአብነት ተማሪዎች በእንተ ስማ ለማርያም ብለው ነው የሚያድሩት ትምህርታቸውን የሚማሩትም ጭምርና ያን ለማድረግ ያልቻሉበትና አብነት ትምህርት ቤቶች ደግሞ ከዚህ በተቃራኒው የነበሩትም እየተዘጉ ያሉበት ሁኔታ አለ አይደለ? ስለዚህ ያሉትን አብነት ትምህርት ቤቶች ለማቆየት እንደዚሁም ደግሞ አብነት ትምህርት ቤቶች ያልተስፋፋባቸው አካባቢዎች ላይ አብነት ትምህርት ቤቶችን ከፍቶ በቋንቋቸው ተምረው በቋንቋቸው አስተምረው ስብከተ ወንጌልን ለማስፋፋት የግድ የእኛ ድርሻ አስፈላጊ ነው ብዬ አምናለሁኝ። ስለዚህ ቢያንስ እዛ ስፍራ ላይ መድረስ ባንችል ያሉትን ማቆየት ባንችል ግን አባቶቻችን ከሀገረ ስብከታቸው መጥተው እኛን ተማምነው እንግዲህ በተለይ እኔ ሚሊኒየም አዳራሽ ያው ብዙ ጊዜ ከፍተኛ ወጪ ወጥቶበት በርካታ ፕሮሰስ ተደርጎ እንግዲህ አሁን ያለው ውጣ ውረድ ይታወቃል እና ብዙ ተቋማትን በር አንኳኩተው ነው አባቶቻችን በዛ ድካም ውስጥ አልፈው ግን እንደው ምዕመናን እንደው መርዳት ባንችል እንኳን አዳራሽ ተገኝተን በለቱ ከሚተላለፈው መልእክት እንኳን ለመካፈል እንኳን ፈቃደኛ ያልሆነ ምዕመን ይበዛል እና ተደጋጋሚ የሚሊኒየም አዳራሽ መርሃ ግብሮች ላይ ለመሳተፍ ችያለሁኝ። ከቅርብ ጊዜ ወዲህ እያየን ያለ ነው ይሄ ነው የቁጥር መዛዛት ወይ ደግሞ 100 ብር ከሆነ የሚያስፈልገው 100 ብር ሰጥቶ ባለበት መቅረት። አሁን ይሄ መርሃ ግብርም ሲሰናዳ እንግዲህ በጣም ትልቅ ህንፃ ነው የሚገነቡት ከ
600 ካሪ በላይ ወደ ጂ ፕላስ 5 አካባቢ ነው የሚገነባውና ወደ 100 ሚሊዮን ብር ነው የፈለገው። አሁን ትንሽዬ ያቅማችንን ጠጠር ለመጣል ያክል ነው እንግዲህ ጋን በጠጠር ይደገፋል ነውና ስለዚህ እሱን ለማድረግ ደግሞ ሁላችንም የበኩላችንን መወጣት አለብን። አንዳንዴ እንደዚህ አይነት መርሃ ግብሮችን መስማትና የማህበራዊ ሚዲያ ላይ ማጫጫው ብቻ ይሆንና ከዛ በኋላ ቀኑ ሲደርስና ስፍራው ላይ ስንገኝ ግን ባዶ ነው። ስለዚህ ድካሙ ይበልጣል፣ ለድካሙ የወጣው ወጪ ይበልጣል። ቢያንስ እንደዚህ አይነት ጉባኤዎች ሲዘጋጁ ሰፊ ወጪ አላቸው፣ ሰፊ በጀት ተበጅቶላቸው ነው የሚወጣውና የሚዘጋጀው እንደዚህ አይነት መርሃ ግብር ላይ ቢያንስ እንደዚህ አይነት መርሃ ግብር ላይ ተገኝተን ለመርሃ ግብሩ የወጣውን በጀት እንኳን የመሸፈን አቅም እንኳን እንዲኖራቸው ማድረግ ያለብን ይመስለኛል። እንግዲህ ከቅርብ ጊዜ ወዲህ አባቶቻችን እየመጡ ነው ከተለያየ ሀገረ ስብከት። እነሱ መምጣት አልነበረባቸውም፣ እኛ ነበርን ብንችል መደገፍ የነበረብን። ግን አሁን ያለነው የሰላሙ ሁኔታም አሳሳቢ ነውና እኔ የከፍ ሀገረ ስብከትንም ብቻም ሳይሆን በርካታ አብነት ትምህርት ቤቶች በዚህ ሰዓት ስጋት ውስጥ ነው የሚገኙት። እኛም በተደጋጋሚ ስናነሳ ቆይተናልና ይሄ ደግሞ ፊት ለፊታችን ከመጡልንና እንደው ከተጋበዝን አባታዊ ጥሪን ተቀብለን ሄደን የምንችለውን መደገፍ እንደው በአቅምም እንደዚህ አይነት ጉባኤ ቤቶች ሲሰሩ ቀሲስ ሰዎች በገንዘባቸው ብቻ አይደለም እንግዲህ በሙያቸው ደግሞ ትልልቅ ድጋፍ የሚያደርጉ ማህበረ ቅዱሳን አሁን ሙያና ማህበራዊ አገልግሎት ሲሰራ እናውቃለን። ገዳማ ሲሰራ በርካታ የትሩፋት አገልጋዮች እንዳሉት እናምናለንና የባለሙያዎችም ተሳትፎ ያስፈልገዋልና ይሄ ትልቅ ህንፃ ነው እንግዲህ የሚገነባው። ይሄን ህንፃ ደግሞ ለመገንባት ብዙ ባለሙያዎች ስለሚያስፈልጉ እንደው ባለሙያዎችም ያቀማቸውን ሙያቸውን ለቤተ ክርስቲያን ቢያበረክቱና አባቶቻችንን ቢያግዟቸው ነው የምንለው። በተለይ አቡነ ሕዝቅኤል ደግሞ እንግዲህ ለ18 ዓመት አገረ ስብከቱ ላይ ቆይቷል። እንግዲህ ቀደም ሲል እርሶ እንዳነሱትም ከየወረዳ ቤተ ክህነቱ አንዳንድ ሰው እያመጡ እያስተማሩ ነው የሚገኙት። እነዚህ አባቶች ከኪሳቸው እያወጡ ጭምር ነው ከሚያገኙት ትንሽዬ ብር እያወጡ ጭምር ደቀ መዛሙርትን ሲያፈሩልን ቆይተዋል። ስለዚህ አሁን አገረ ስብከቱ ቀጣይ በጀትም ይዞ ለመንቀሳቀስ የግድ የምዕመናንን ድጋፍ ይፈልጋልና እንደዚህ አይነት መርሃ ግብሮችን እንግዲህ በነቂስ እየወጣን መሳተፍ ማገዝ የሚገባን ይመስለኛል። አንዳንድ ሰው ለመንፈሳዊ ትምህርት ወይም ደግሞ ለአብነት ትምህርት ለሚማሩ ተማሪዎች ደቀ መዛሙርት ያለው ግንዛቤ አናሳና ያልኩ ሀሳብ ነው። እኔ በጣም ጊዜ ወስደን ከራሳችን ጋር ልናዋህደው ከሚገባ ጉዳይ መካከል አንዱ ነው ብዬ ማስበው ጉዳይ ይህ ጉዳይ ነው። ምክንያቱም መንፈሳዊ ትምህርት የሚማር የአብነት ተማሪ የለም ማለት ስርዓት አምልኮ ማስቀጠል አይቻልም፣ ምስጢራትን መፈጸም አይቻልም፣ አይደለ? ያ ብቻ አይደለም፣ ሃይማኖትን መጠበቅ አይቻልም ማለት ነው። ስለዚህ ዋጋ ከፍልለታለሁ እወደዋለሁ የምንለውን ኦርቶዶክሳዊነትን ክርስትናን ዋጋ የምንከፍልበት አንዱ መንገድ በዚህ ነው የሚሆነው ማለት ሀሳብ፣ ይሄ መናገርና መተግበር ይለያያል ብዙ ጊዜ እና አሁንም ወደው ፈቅደው ለመማር ዝግጁ የሆኑ ወንድሞቻችንን ማስተማር የምንችልበትን አቅም መፍጠር ያስፈልጋል። ከሆነ ለእያንዳንዱ ተማሪ በዓመት የሚያስፈልገውን ወጪ እያሰቡ በየቦታው በየግል በየቤተሰብ እንዲሁ ማገዝ ያስፈልጋል። ካልሆነ ግን ቢያንስ በሚዘጋጁ መርሃ ግብራት እንኳ ጉዳዩ የራስ ጉዳይ ማድረግ አይደለም፣ የተዘጋጁ ነገር ምንድን ነው የሚለው ሀሳብ መስማት፣ መርሃ ግብሩ መሳተፍ ያስፈልጋልና ዝሮ ዝሮ ግን ቤተክርስቲያን ነገ የምናያት አገልጋይ ላይ ስንሰራ ነው የሚለው ሀሳብ መያዝ አለብን። አገልጋይ ላይ ኢንቨስት ማድረግ ካልቻለን ምእመኑም እንዲሁም ደግሞ መሪዎችም ጭምር ቤተክርስቲያናትን በሁለንተናዊ መንገድ ሊያገለግል በሚችሉ አገልጋዮች ላይ መስራት የምንችልበት አቅም ካልተፈጠረ ነገ መቸገራችን ማይቀር ነገር ነው የሚሆነው እና ያንን ክፉ የሆነው ነገ በመፍራት ዛሬ መስራት ይጠበቅብና የሚል ሀሳብ ለመጨመር ፈልጌ ነው። ቀጣይ ሀሳብ ስንለፍ። መልካም ቀሲስ፣ እንግዲህ ቀጣይ የምናገኘው የጋሞ አብያተ ክርስቲያናት የጋራ ልማት 24ኛ ዓመት የምስረታ በዓሉን አክብሯል። እንግዲህ የጋሞ አብያተ ክርስቲያናት የጋራ ልማት ማለት ነው ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን ሲሰራ ቆይቷል። በተለይም ደግሞ ህንፃ ቤተክርስቲያን የሌለባቸው አካባቢዎች ላይ ህንፃ ቤተክርስቲያን በመስራት በቋንቋቸው ደግሞ ተምረው ምእመናንን የሚያገለግሉና ስብከት ወንጌል እንዲስፋፋ በርካታ ስራዎችን ሲሰሩ ላለፉት 24 ዓመታት ቆይተዋል። በተለይም በመዲናችን አዲስ አበባ በአደባባይ በዓላትም ጭምር እያየን ነው ያለውን እንቅስቃሴና በሰፊው ምእመናንም ደስ ብሎት ስንመለከት እንደው በዚህ በቋንቋ በኩል የሚሰሩ ስራዎች ለቤተ ክርስቲያናችን ምን ያክል ጠቀሜታ እንዳላቸው በተለይ ስብከተ ወንጌልን ከማስፋፋት አንጻር ሰፊ ድርሻ እንዳለው የምንመለከትበት ነው። እንግዲህ ይሄ ማህበር ማለት ነው። በተለይም እንግዲህ 24ኛ ዓመቱን ሲያከብር ቅዱስነታቸውም ተገኝተው ነበር እና
እንደው ያስተላለፉት መልእክት አለ። በተለይ ያካባቢው ምዕመናን የቅዱስ ቤተክርስቲያን አገልግሎት እንዲያገኙ ህንጻ ቤተክርስቲያንን በማስገንባት ብሮም ያካባቢው ኦርቶዶክሳውያን በሚሰሙት ቋንቋ ቃለ እግዚአብሔር እንዲሰሙ ስብከተ ወንጌልን በማስፋፋት የሚያደርጓቸውን እንቅስቃሴዎች የሚያበረታታና ለሌሎች ደግሞ አርአያ የሚሆን ነው የሚሆን ተግባር ነው እየፈጸማችሁ ያላችሁት የሚል አባታይ መልእክት አስተላልፈዋልና እንደው ምናልባት ቀሲስ በተለይ እኔ እንደዚህ አይነት በተለይ ከቋንቋ ጋር የተገናኙ እንግዲህ የጋማ ቤተክርስቲያናት የጋራ ልማት 24 አመቱ ነው። አሁን ከዚህ ከቋንቋ ጋር ተያይዞ ጥያቄ የሚነሳባቸው የኦሮሚያ አካባቢ የትግራይ አካባቢ ላይ ያሉ አባቶች ለዛውም እንግዲህ በተለይ ደግሞ ሊቃነ ጳጳሳት እንደዚህ አይነት ጥያቄዎች ሲያነሱ ምን አይነት ስራ መስራት እንዳለባቸው የሚያሳዩ ናቸው ብዬ ነው ማስበው እንደዚህ አይነት ማህበራት። ምክንያቱም ቋንቋ ላይ የሚነሱ ጥያቄዎች ሁሌ ቤተክርስቲያን አልሰራችም ብቻ ሳይሆን እኔስ ድርሻዬ ምንድነው የሚለውን ድርሻቸውን ወስደው ነው እነዚህ አባቶች ስራ እየሰሩ ያሉት። እንግዲህ ላለፉት 24 አመታት ጥያቄዎች ነበሩ። እነዛን ጥያቄዎች ወደ ራሳቸው ወደ ግላቸው ወስደው በቋንቋ ለሚነሱ ማንኛውም ጥያቄ ምላሽ እየሰጡና ቤተክርስቲያናን በሰፊው ያገዟት ነው ያሉት ብዬ ነው ማስበው። ምናልባት እኔ በጋሞ ሀገረ ስብከት እንግዲህ የተለያዩ ቋንቋዎች አገልግሎት ላይ እንደሚገኙ ተመልክተናል እና እንደው ከዚህ ስለዚህ ለኔ እንዲያነሱልኝ የፈለኩት ነገር ምንድነው በተለይ እንደዚህ አይነት በቋንቋ የሚያገለግሉ አሁን እነዚህ የጋራ ደሞ መሆናቸውና ይሄን ያክል አመት መጓዛቸው ለቤተክርስቲያናችን የሚኖራቸው አሉታዊ ጎንን በደንብ አይተናልና በተለይ ሌሎች አካባቢ ላይ ያሉ ከቋንቋ ጋር ተያይዞ ለሚነሱ ጥያቄዎች እንደው ምንድነው የሚማሩት ከዚህ ለዚህ ነው ወደዚህ ወደ ሚዲያ ዳሰሳ የሚያነሳ ነው። ምክንያቱም በተደጋጋሚ በተለይ ቤተክርስቲያናችን ትልቅ ፈተና ውስጥ የገባችበት አንዱ ጉዳይ የቋንቋ ጉዳይ ነው። ይሄ ጋሞ ደግሞ ለዚህ ትልቁ ማሳያ ነውና ከዚህ ምንድነው የምንማረው ምንድነው የምንወስደው ሌሎች ሀገረ ስብከቶችስ ምን መውሰድ አላባቸው ከዚህ? በተለይ በዚህ በጋሞ ቤተክርስቲያናት የጋራ ልማት ማህበር እንግዲህ እንደሚታወቀው 24 አመት ያለፈው ነው ይታወቃል። እንግዲህ ቅዱስ አባታችንም ተገኝተው አመስግነዋል። ያ ብቻ አይደለም የጋሞ ማህበረሰብ በሃይማኖትና በባህሉ ጸንቶ እንዲኖር ስራ ከሰሩ መካከል ደግሞ ይታወቃሉ እነዚህ እቶችና ወንድሞቻችን ይገኛሉ። እኔ ሁለት ነጥቦችን ባስቀምጥ ደስ ይለኛል። እኔ አንደኛ ማይከል አርጎ ማህበሩ የሚሰራቸው ስራዎች አሉ። አንደኛ ካለው አማኝ ክርስቲያን ማህበረሰብ አንጻር እንደሚታወቀው አብዛኛው የቦታ ርቀት አለና ያን ማይከል ያረግ በሚችል መንገድ ምእመናን እንዳይቸገሩ ምስጢራትን መሳተፍ ማስቀደስ እንዲሁም መቆረብ እንዳይቸገሩ አቅራቢያ ባለ መንገድ ላይ በሚመች መንገድ ላይ አብያተ ክርስቲያናትን የመስራት ልምዶች ያለው ማህበር ነው። በዚህ በጣም የሚታወቅ በጣም አንጋፋ ማህበር ነው። ስለዚህ ብዙ አብያተ ክርስቲያናትን ሰርተዋል። በየቦታውም የሚመሰገን ነው ማለት ነው። ስለዚህ አንድ ትልቅ ነገር ነው። ማህበራት ሊሰሯቸው ከሚገቡ ስራዎች መካከል አንዱ ይሄ ነው የሚል ሀሳብ ማስቀመጥ ያስፈልጋል። ምክንያቱም የተዳረሰ ይመስላል እንጂ ግን አልተዳሰም። እንኳን ክፍለ ሀገር ይቅርና አዲስ አበባ ራሱ አሁን እንደምታየው አሁን ባለው አጠቃላይ ሁኔታና ቅስቀሳ አንጻር ምእመኑ እየፈለሰ ሲሄድ እየራቀ ሲሄድ አይሁ ምእመኑ ባለበት አካባቢ ላይ ቤተክርስቲያን የመስራት ምን አይነት ነው የሚለው ያውያያል። ግን ቤተክርስቲያን የመስራት ግን አስፈላጊነቱ ግምት ውስጥ የሚገባ ጉዳይ የሚያጠራጥር ጉዳይ አይደለምና ያን ችግር ምን እንዳመጣባቸው ስለሚያውቁ በቅርበት የነበሩ ተወላጆቹ ምንድን ያረጉት ምእመኑ ለአገልግሎት በማይቸገርበት መንገድ አቅራቢያን እያዩ እያስፈቀሩ አብያተ ክርስቲያናትን በጣም ሰርቷል። ይሄ ደስ የሚያሰኝ ጠንካራ ስራ ነው። ሁለተኛ ደግሞ አንተ ቀድም ያነሳህልኝ ከቋንቋ ጋር ተያይዞ የሚሰሩ ስራ ነው። ስለዚህ እንዲያውም ምንድነው ሀሳባቸው እነሱ የስማች ራሱ በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ ራሱ የሚባል አለው። ራሱ በዚህ ስም ይታወቃል በነገር ላይ። ስለዚህ አላማው ምንድነው ካልከኝ በቋንቋ ወንጌል ማስተማር ነው። ለጠንካራ የሆነ እንቅስቃሴ እንደነበረው ጥርጥር የለውም። ቅድም የከፋ ሀገረ ስብከት እናነሳ ካነሳናቸው ችግሮች አንዱ መካከል በዚህም ያለ ጉዳይ ነው ታውቀው። በተለይ በዚህ በፕሮቴስታንት ዓለም በጣም ሰፊ ስራ ከሚሰራባቸው ቦታዎች አንዱ ነው። ውጤትም ጭምር ያመጡበት እንደሆነ ይታወቃል። በአካልም የምናውቀው አካባቢ ነው። ስለዚህ ቢያንስ የቀረው ማህበረሰብን በሃይማኖት ማጽናት የተቻለበት መንገድ ምንድን ነው ከተባለ በራሱ ቋንቋ ወንጌል ማስተማር የሚቻልበት መንገድ መፍጠር ነበረ። ስለዚህ ይሄ አድርገዋል ማለት ነው። ስልጠናዎችን ደቀ መዛሙርት እንዲሳተፉ፣ መምህራን እንዲሳተፉ፣ ካህናት እንደዚሁ እንዲሳተፉ በራሳቸው ቋንቋ ወንጌል ማስተማር የሚቻልበት መንገድ እንዲፈጠር አድርጓል። በተወሰነ መንገድ ውጤትም ጭምር መጥቷል። ቢያንስ
የቀረው ምእመን እንኳን ማጽናት የተቻለበት እንቅስቃሴ እንዳለ ማየት ተችሏልና እንግዲህ ማህበሩ 24ኛ ዓመቱ አክብሯል። ቅዱስ አባታችንም ጭምር ተገኝቷል። በዚህ መንገድ ከሰራው ስራ አንጻር ማይክል አርጉ ማህበሩ ባሉ ቢያከብርም የምስረታ ባሉም ቢያከብርም ግን ደስጋት ያስቀመጠ ነጥብ ደግሞ አለ። ምን ሰጋለበት እሱ ነው። እንደ ስጋት ያስቀመጠው ምንድነው? በተለይ አከባቢው ላይ በሂ ወደ ጥራፋማ አከባቢ የሚገኙ ምእመናን ማይክል የሚያደርግ ስራ መስራት እንደሚያስፈልግ ካልሆነ ግን ዋጋ ላይ ያስከፍል እንደሚችል ሐሳብ አቅርቧል። በተለይ እንደምታውቀው አንተ እንግዲህ ቀደም እንዳነሳ ነው የትም ቦታ የሚነሳው የገቢ ምንጭ በተመለከተ ነው። ምክንያቱም ለምሳሌ አንዳንድ ወረዳ ላይ ቁጥራቸው በጣም አነስተኛ ይሆናል ምእመናኑ። ስለዚህ ቁጥራቸው አነስተኛ ሲሆን በመሰረታዊ ፍላጎት በሌሎች ቤተ እምነቶች ይሳባሉ። ገብቷል? በጤና ኬላዎች ይሳባሉ፣ በወፍጮ ቤት ይሳባሉ፣ በሌሎች ጉዳዮችም ይሳባል ማለት። ስለዚህ ያንን መሰረታዊ በሆነ መንገድ ሊያስቀር በሚችል አኳኋን አንደኛ ምእመናንን ተኮር የሆነ አይደለ እዛ ምእመናን ሊያሳትፍ የሚችል ጠቀሜታው ለነሱ ሊሆን በሚችል መንገድ የገቢ ምንጩ መፍጠሩ በጣም አስፈላጊ ነው። ሁለተኛ ደግሞ መንፈሳዊ ተቋማቶቻችን ወይም ደግሞ አብያተ ክርስቲያናትም ጨምሮ ደግሞ እንዲሁ የሚገለገሉባቸው የገቢ ምንጭ ሊሆኑ የሚችሉ ተቋማትን ደግሞ መፍጠር ደግሞ ያስፈልጋል እና ያንን ከማምጣት አንጻር ቀጣይ ጊዜ ፈታኝ ሊሆን እንደሚችል ሀሳብ አቅርቧል። ስለዚህ አሁን የመጣበት ጠንካራ መንገድ ስላለ እሱን ተጠቅሞ ማህበሩ እንደ ስጋት ያስቀመጠውን ነጥብ እንደ በጎ እድል አይቶ ስራ መስራት አለበት የሚል ሀሳብ እናስቀምጣለን። ስለዚህ ቀጣይ የሚሰሯቸው ስራዎች አሏቸው፣ ፕሮጀክቶች አሏቸው፣ ስራዎችም አሏቸው። በሚሰሩ ስራዎች ደግሞ ኦርቶዶክሳውያን እንዲሁ ተወላጆችም ጨምሮ እዛ አካባቢ ያሉ ተወላጆችም ክርስቲያኖችም ጨምሮ እንዲያግዙ የተፈጠረብን ችግር ወይም ደግሞ ስጋት የሚቱ ችግርን ለመቅረፍ ምእመኑ እንዲያግዛቸው ጥሪ ጭምር አቅርቧል ነው። ስለዚህ ማህበራት ከነዚህ ማህበራትን ግንዛቤ መውሰድ አለባቸው ብለን እናስባለን። መልካም ቀሲስ፣ እንግዲህ ከዚህ ማህበር እኔ ሌላኛው የምንማረው ነገር ምንድን ነው? በተለይ አሁን በአዲስ አበባም ይሁን በኦሮሚያ ወይም በትግራይ የምንንቀሳቀስ በርካታ ማህበራቶች አለን። እነዚህ ማህበራት እንደዚሁም ደግሞ አብያተ ክርስቲያናትም ሁሉም በየግሉ እንደው እንደ ሀገረ ስብከት ወይም እንደ ወረዳ ቤተ ክህነት በወረዳ ቤተ ክህነት መዋቅር ስር ይሁኑ በቤተ ክርስቲያኗ በቤተ ክህነቱ ስር ይሁኑ እንጂ ግን አንድ ቤተ ክርስቲያን የራሱን አብነት ትምህርት ቤት መስራት ሲፈልግ ወይ የራሱን አንድ ስራ መስራት ሲፈልግ ብቻውን የሚንቀሳቀስበት ነገር እንመለከታለን። እዚህ ቦታ ላይ ይሄ ነገር አይታይም ፈጽሞ። ምክንያቱም በጋራ ናቸው እና እንደው ከስማቸው ጀምሮ ጋማ አብያተ ክርስቲያናት የጋራ ልማት ነው የሚለውና እንደው ይሄ በተናጠል የምንሮጠው ነገር ህብረት ቢኖረን ደግሞ ከዚህ የበለጠ ውጤት የምናመጣበት ስራ እንዳለ ማሳያዎች ናቸውና በተለያዩ ሀገረ ስብከቶች ላይ የምንንቀሳቀስ ማህበራት ወደ አንድነት መምጣት አብያተ ክርስቲያናት አንዱ ምእመኑን በተመሳሳይ ነው የምናገኘው። ቀሲስ በተለይ ርቀት የማይወስናቸው ቅርብ አካባቢ ያለን ማህበረሰብ ገብርኤል እዚህ ጋር ሲሰራና እዚህ ጋር ሚካኤል ሲሰራ ማህበረሰቡን የምናገኘው አንድ አይነት ማህበረሰብ ነው። ስለዚህ ሁለቱ ቤተክርስቲያኖች ሲሰሩ ከጊዜ ራሱ ገደብ አንጻር አንደኛው ቤተክርስቲያን እስኪጨርስ መጠበቅ፣ እንደዚሁም ደግሞ አንደኛው ጨርሶ ሲያበቃ ያኛውን ቤተክርስቲያን በጋራ ሆኖ መገንባት፣ ሌሎችንም ስራዎች ልክ እንደዚህ በተመሳሳይ መስራት ውጤታማ ያደርገናል። አሁን የምንመለከታቸው ምንድነው የመሽቀዳደም አይነት ነገሮች በተለያዩ ሀገረ ስብከቶች እናያለን። ሁሉም ልማት ላይ ነው፣ ሁሉም ቤተክርስቲያን ማነጽ ላይ ነው፣ ሁሉም የገቢ ማስገኛ ህንፃ መስራት ላይ ነው። እንደ ሀገረ ስብከት ግን የጋራ የሆነ ስራ ቢኖር ጥሩ ውጤት ያመጣሉ እና እንደዚህ አይነት ማህበራት ለእሱ ማሳያ ናቸው። ሌላው ግን እኔ መጠንቀቅ አለብን ብዬ የማስበው በተለይ እዚህ እንደዚህ አይነት ሀገረ ስብከቶች ላይ ቀደም ሲል እርስዎ እንዳነሱትም ፕሮቴስታንቱ ይንቀሳቀሳሉ። በተለይ የጤና ኬላ የህብረተሰቡ ጥያቄ የሆኑ ነገሮች ላይ ያተኩራሉ። እነሱ ንጹህ የመጠጥ ውሃ አቅርቦት ላይ፣ የጤና ኬላ ላይ፣ ትምህርት ቤት መገንባት ላይ ይሳተፋሉ እና እንደው ለመግባትም ከመንግስት ጋር ያላቸውንም ሰፋ አድርገው ከመንግስት ጋር ያላቸውን ግንኙነት ሰፋ አድርገው ለመግባትም ምቹ ሁኔታ ይፈጥርላቸዋልና ማህበራት የህብረተሰቡ ጥያቄ ራሱ ከቤተ ክርስቲያን ከመገንባት አብነት ትምህርት ቤት ከመስራት በተጨማሪ ህብረተሰቡ ያንን አካባቢ ለቆ የሚሄደው ወደዛኛው አካባቢ ለምንድን ነው? በንጹህ መጠጥ ውሃ አቅርቦት እጦት ምክንያት ከሆነ እዛ ጋር ተባብሮ ቀድሞ የሚያስፈልጉ መሰረታዊ ነገሮችን ማሟላት ተገቢ ነው ብዬ አስባለሁ። እንግዲህ በተለይ የማህበረ ቅዱሳን ገዳማት ክፍል ማለት ነው፣ ቅድምም ስናነሳው ነበር እንደዚህ አይነት ስራዎችን ይሰራል። ንጹህ የመጠጥ ውሃ አቅርቦት የሌለባቸው አካባቢዎች ላይ ውሃ እንዲያገኙ፣ በግብርናው እንዲሰማሩ፣ ብቻ በተለይ ገዳማት ራሳቸውን እንዲችሉ ከማድረግ በተጨማሪ ራሱ ገዳማቱ ደግሞ ለአካባቢው ማህበረሰብ እንዲጠቅሙ የሚያስችሉ
ፕሮጀክቶችን ነርፎ መንቀሳቀስ ደግሞ ተገቢ ነው ብዬ ነው የማስበው። በተለይ ፕሮቴስታንት አንዱ የሚያጠምድበት መንገድ ቀደም ሲደርሱን እንዳነሱት እሱ ስለሆነ ማለት ነው። እናጠቃላ አይደል ወደ ቀጣይ አጀንዳችን ነው። እሺ የቀጣይ መጨረሻ አጀንዳ ሐሳባችን የሚሆነው እንግዲህ በአንዲት የአሜሪካ ግዛት ላይ አንድ የተለየ ያልተጠበቀ ጉዳይ ተከስቷል የሚል ሐሳብ አቅርበን ነበር እና እሱ በተወሰነ መንገድ እናቀርባለን። እንግዲህ እንደሚታወቀው እንግዲህ የሰሜን አሜሪካ አካባቢ ላይ የፕሮቴስታንቱ ዓለም በሰፊ የሰራበት አካባቢ ነው ከቀድሞ ጀምሮ ይታወቃል። እሱ ምንም ከ በዛ መንገድ የመጣበት ሁኔታ ቢኖርም ከጊዜ በኋላ ግን አጠቃላይ ማህበረሰቡ ከዚህ ከነበረው የእምነት መንገድ መውጣት እንዲሁም ደግሞ ኢአማኝ መሆን ይሄ ሃይማኖት የለሽ መሆን እንቅስቃሴ የነበረው ማህበረሰብ ነው። ቀድሞም አጠቃላይ የነበራቸው ይሄ ክርስቲያናዊ በሚባል እንግዲህ አጠቃላይ ወይ ደግሞ መንፈሳዊ የሚባለውን ግብረገብነት ማዕከል የሚያርግ ሐሳብን አጠቃላይ ከሕገ መንግስታቸው ከትምህርት ቤታቸው ከመናቸው ወጥቶ ዋጋ እንዳስከፈላቸው ይታወቃል። ዋጋ ያስከፈለበት መንገድ እንግዲህ ይታወቃል። አሁን በአንዳንድ ግዛቶች ላይ ቀድሞ በአሜሪካውያን አጠቃላይ የነበረውን የግብረ ገብነትና የመንፈሳዊ ሐሳብ አጠቃላይ በየትምህርት ቤቶቻቸው ጭምር እንዲካተት እንደ በስርዓተ ትምህርትም ጭምር የሚገባበት መንገድ እንዲፈጠር ሐሳብ ቀርቦ አንድ ግዛት ላይ ተግባራዊ ማድረግ የሚቻልበት መንገድ ተጀምሯል። በተለይ በዚህ በሉዚያና በምትባል ስቴት ላይ እያንዳንዱ እስከ ከፍተኛ የትምህርት ተቋማት ድረስ አጠቃላይ በእያንዳንዱ ትምህርት ቤቶች ላይ ያሉ ክፍላት ላይ በዚህ በዘጸአት ምዕራፍ 20 ላይ የምናገኛቸው 10ቱ ትእዛዛት እንዲለጠፉና እንዲሁም ደግሞ እሴትም ጭምር እንዲሆኑ እንቅስቃሴ ተጀምሯልና ድጋፍም ተቃውሞም አለው። በኋላ አንተ በደንብ አድርገህ ታየዋለህ። ያው በተለይ በዚህ በሪፐብሊካን አጠቃላይ ደጋፊዎች ጋር ተያይዞ ምንም ጥርጥር የለውም የግዛታችንና የብሔራዊ መንግስታችን መሰረታዊ ሰነድ ነው የሚል ሐሳብ አለው። ከዛ በተቃራኒ ባለው መንገድ ደግሞ እንዲሁ በፍጹም የሚል ሐሳብ በተለይ ደግሞ እንደሚታወቀው ህጉ በሲቪል መብት የሚሟገቱ አሉና በእነሱ አማካኝነት ደግሞ እንዲሁ ተቃውሞ ቀርቦበታል ነው መሆን የለበትም በፍጹም መንፈሳዊ ሐሳቦች በትምህርት ቤት ተቋማት ላይ መታየት የለበትም የሚል እንቅስቃሴ ታይቷልና ይሄ የሚያሳየን ነገር አለ። እሱ በኋላ በደንብ አድርገን እናየዋለን። እንግዲህ እንደሚታወቀው በአሜሪካ ህገ መንግስት ላይ ካሉ ህጎች መካከል አንዱ ምንድነው ሃይማኖታዊ የሆኑ አጠቃላይ መመሪያዎችን መጠቀም የሚቻልበት ሁኔታ አይፈቅድም። ራሱ ይሄ ንጹህ የሆነ ሴኩላር ነው ራሱ አጠቃላይና አሁን በዚህ መንገድ መምጣቱ ምንም ጥርጥር የለውም ምን ያህል ዋጋ ሊያስከፍል እንደሚችል ካሁን ባሉ እንቅስቃሴ መገመትና መለካት ይቻላል ነው። የወጡ መግለጫዎችም አሉ የወጡ ሐሳቦችም ጭምራል ድጋፎችም ጭምር ይታያሉና ይሄ ሐሳብ ስጥበት እናንተ በኋላ ላይ ከኛ ሀገር ጋር ያያይዘን ጥቂት ጉዳዮች እናመጣለን። መልካም ቀሲስ። እንግዲህ ያው አሜሪካንን በብዙ በተለይ እዚህ የሚዲያ ዳሰሳ ላይ እንኳን በብዙ በተለይ ከዚህ ከግብረ ሰዶም ጋር ተገናኝቶ ከሰላም እጦት ጋር ተገናኝቶ በብዙ ጊዜ ስሟን እናነሳዋለን እና አንዳንዴ እንደዚህ አይነት ነገሮች ከምን መጡ የሚለው ደግሞ ጥያቄ ሲፈጠር በብዙዎቻችን ዘንድ እንመለከታለናል። በተለይ ከዚህ ከትምህርት ካሪኩለም ቀረጻ ጋር ተያይዞ ከሀገራችን ኢትዮጵያ የትምህርት ካሪኩለም እንኳን አንጻር ስንነሳ በብዙ ሲባልለት የነበረው ስነ ምግባር አሁን የምናየው የስነ ምግባር ጉድለት ወይ ደግሞ ሀገርን እዚህ ደረጃ ላይ ያደረሳት ትውልድን ለማፍራቷ በትምህርት ካሪኩለም ውስጥ ስነ ምግባር ጎሎ መታየቱ ነው የሚሉ ጥያቄዎች እንደ ሀገራችን ኢትዮጵያም ይነሳልና ለዚህ ደግሞ ያው ትልቅ ድርሻ ትወስዳለች አሜሪካ ስሟ ተደጋግሞ ይነሳል። እኔ ምናልባት ቀሲስ እንደዚህ አይነት ህጎች በተለይ 10ቱ ትእዛዛት በኋላ እርሶም የሚጨምሩት ነገር ይኖራል። እንግዲህ ዓለም መመራት ያለባትም በእነዚህ በ10ቱ ትእዛዛት ነው የሚል ነው ወገን ያለው። በተለይ እንደውም ቃል በቃል የህግ የበላይነት ማክበር ከፈለክ ከመጀመሪያው ህግ ከ10ቱ ትእዛዝ መጀመር አለብህ በሚል አቋም ነው የተነሱት። እነዚህ 10ቱ ትእዛዛት 28 ሴንቲሜትር በ35 ሴንቲሜትር በሆነ ፖስተር የትኛውም ትምህርት ቤት ላይ እንዲለጠፍ ነው የተወሰነው እና እንግዲህ ዩኒቨርሲቲ ድረስ ነው። በተለይ ደግሞ ከስር መሰረቴ ከኬጂ ከጅምሩ ይሄንን እየሰማ ይሄን እያየ ያደገ ትውልድ ምን አይነት ትውልድ እንደሚሆን ለሀገርም ለቤተ ክርስቲያንም የሚጠቅም ትውልድ እንደሚሆን በአንድም በሌላ መረዳት የሚያቅተን አይመስለኝም። እኔ ቀሲስ
ምናልባት አሜሪካ ዶላሩንም ከተመረከተንም እኮ እንደዚህ አይነት ነገር ነው ከእግዚአብሔር ጋር የተገናኘ ነገር ይኖራታል በዛው ልክ ደግሞ ከፈጣሪ ይወጡ ከፈጣሪ ተዛዝ ይወጡ በርካታ ነገሮች የሚፈጸሙበት ሀገር እንደሆነች ምን መሰክራለን ምንም ይሄ ጥርጥር ነገር የለውም ግን እንደው እንደዚህ አይነት ህጎች ሲወጡ በተለይ ቶሎ አንዳንድ ስቴቶች ቶሎ ህጋዊ ወደ ማድረግና ቶሎ ተግባራዊ ወደ ማድረግ ፍጥን ብለው ይገባሉና ይሄ ይበል የሚያሰኝ ነው ምክንያቱም ተቃውሞ በበረታ ቁጥር እንደዚህ ያደጉ ሀገራት ህግን መልሰው የመሻርና ያዝ የማድረግ ነገር እናይበታለን ግን ይሄ ታይቶና ደሞ ውሳኔ ሌላ ውሳኔ እስኪመጣ እንኳን ስንት ትውልድን ደሞ ማዳን ይቻላል ምናልባት አመትም ሁለት አመትም ቢፈጅም ሌሎች ስቴቶች እስኪፈጽሙ ድረስ አንዱ ስቴት ያኛው ስቴት አልፈጸመውም ብሎ ቁጭ የማይሉበት ነገር ቢኖር ብዙ ስራ መስራት ይቻላል በተለይ የአሜሪካ የሲቪል ነጻነት ህብረትና የነጻነት ሃይማኖት ፋውንዴሽን ነው የተቃውሞ ድምጽ ያሰማ ያለው ምናልባት ይሄ ተግባራዊ ማድረጉ ከሃይማኖት ነጻነት አንጻር ልክ አይደለም ነው እየተባለ ያለው ግን በአጠቃላይ እነዚህ አስርቱ ትዛዛትን ባንድም በሌላ ምን ፈጽማቸው ናቸው በተለያዩ በትምርት ካሪኩለማችንም አስገብተን የሚፈጸሙ ናቸው ግን እንደ እግዚአብሔር ትዛዝ አስርቱ ትዛዝ ተብሎ ሲለጠፉ ደግሞ ለብዙዎቻችን መማሪያ ይሆናሉ የሚል ወገን ደግሞ አሉ። ስለዚህ የትምርት ካሪኩለሙን ቀደም ብለን سنመለከተው በእናትና አባቶቻችን ሲነገረንም እንደነበረው በዚህ በስነ ምግባር ጉዳይ የታነጹ ትውልድን በማፍራት በኩል አይደለም ለሀገር ከሀገር ውጪ ላሉ የተለያዩ ዓለማት ላይ ሄደው ለሚያገለግሉ ለሚሰሩ ሰዎች ጥቅም የነበራቸው የትምርት ካሪኩለሞች እንደነበሩን የትምርት ዝግጅቶች እንደነበሩን የኢትዮጵያ ይታወቃልና እነዛ ትምርቶች ማለት ነው ዞሮ ዞሮ አስርቱን ትዛዛት ፈጽም ባይልም ከነዚህ ከአስርቱ ትዛዛት ደግሞ የተመረጡት በትምርት ካሪኩለማችን ውስጥ የነበሩ ናቸው ስነ ምግባርን በተለይ ደግሞ የሚሰብኩ ናቸው ስነ ምግባር ማጣት ደግሞ ዓለምን ወዴት ያመራት እንደሆነ እየተመለከተን አሁን ዓለም ትኩረት የሰጠችው ዓለምን ወደ አንድ ሐሳብ የማምጣት ዝንባሌ ነው ምናይባቸውና እዝጌርን የረሱ እስኪመስለን ድረስ በስልጣኔው ዓለም የተለያዩ ነገሮችን እናያለንና ይሄ የስነ ምግባር ጉልለት ደግሞ እየመጣ እግዚአብሔር የለም የሚል ትውልድን አሁን በዘመናችን እያየን ነውና ይሄ እዝጌር የለም ብሎ የሚያስብ ትውልድ ለመምጣቱ ዋናው ተጠያቂ የትምርት ካሪኩለማችን ነው ይሄ ሴኩላሩ እየሰበከን እየነገረን የመጣው ነገር እዝጌርን እንድንከዳ እዝጋብየር የለም እንድንል አድርጎናል የሚሉ ደግሞ የተማሩ ወገኖችም አሉ ይሄ እንደዚህ አይነት ህጎች ሲወጡ ቀሲስ እንደኛ ሀገርም በተለይ አሁን እየተተገበሩ ያሉ የትምርት ካሪኩለሞች ማለት ነው ከዚህ እንደው ምንድነው የሚወስዱት ብለን سنናስብ በተለይ በስነ ምግባር ይጎደለው ሰውን ገሎ ሰውን ጎትቶ ሰውን ከገደለ በኋላ ዘግዝቆ የምናየው ትውልድ ሰዓት ውስጥ የሚጨመር ትውልድ ለመምጣቱ አንዱ ጉዳይ ፈራ እግዚአብሔር የሌለው እሱ ላይ ደግሞ ሲጨመር ስነ ምግባር የጎደለው ሰው ያያየን አይደለ አሁን የሌብነት ቁጥር እንደዚህ እንደው ከተማ ውስጥ ሌብነት እንዲጨመር አገዳደል እንደው የሰው ልጅ እንደው ለሰው ሚራራ ሰው ጠፋ እንላለን አሁን የትምርት ካሪኩለሞች እንደዚህ ያሉ ቀስቀስ ይያሉ ያጸዱን መጀመሪያውንስ ወዴት ነው እየወሰዱን ያሉት ፈራ እግዚአብሔር እንዳይኖረን ስነ ምግባር እንዳይኖረን ያደረጉ ነው አይደል ያሉት ስለዚህ እንደው የቤተ ክርስቲያን ብቻ ስራ ተደርጎ አሁን ሰንበት ትምህርት ቤቶች አሉ ቀደም ሲል ስናነሳ የነበረው አብነት ትምህርት ቤቶች አሉ እዚህ ውስጥ ደግሞ የተመረጡ የወላጅን ፍቃድ ያገኙ ሰዎች እንደው አይ የስነ ምግባር ጉዳይ አሳሳቢ ስለሆነ ይያሉ ነው እያመጡ የሚያስገቡትና ስንቶች ትምህርት ቤቶች በስነ ምግባር እየተወቀሱ ነው ያሉት ቤተ ክርስቲያናችን ባንድም በሌላ አቡነ ጎርጎሪዎስ አለ እንግዲህ እዚህ መስከያ ዙናን አለ የተለያዩ ቤተ ክርስቲያናት ሌሎች የልማት ስራዎችን ከመስራት ይልቅ ወደ ትምርት ቤት መምጣት ዝንባል ይኑራቸው የሚባለው ይሄን ጉዳይ እንዲይዙልን ነው አይደለ በተለይ እነዚህ የስነ ምግባር መገለጫ የሚባሉ ጉዳዮች ተጨምረው አገር ከሙስና የጸዳ ፈራ እግዚአብሔር ያለበት ትውልድን እንድታፈራ እንደዚህ አይነት ጉዳዮች ቀዳሚ ናቸው የህግ የበላይ ይከበር ዓለም የምትለው ነው ሁሉም የምንለው ነው አይደል ሁላችንም እንደ ኢትዮጵያም አሁን የህግ የበላይነት የለም የህግ የበላይነት የለም ነው ስለዚህ ይሄን የህግ የበላይነት ማሰሪያው ደግሞ ምንድነው አስርቱ ትዛዛት ነው የሚል ህግ ነው ይዘው ወጡትና እኔ ይበል የሚያሰኝ ነው እንደ ሀገራችን ምንድነው መሰራት ያለበት ምን መማር አለብን ከዚህ የሚለውን በተለይ በየትምህርት ቤቶቻችን ተለጥፈው የምናያቸው ነገሮች ምንድናቸው ስንገባ የምናያቸው በር ላይ ምንድናቸው ግቢ ውስጥ ከኬጂ ጀምሮ የሚማሩ ተማሪዎች ምንድነው ያዩ የሚያድጉት ፒክቸር ምንድነው ያነበቡ የሚያድጉት ነገር የሚለውን ደግሞ የቤት ስራ የሚሰጠን ነውና እንደው ከሱ አንሳር ቀሲስ የሚጨምሩት ነገር ካለ ይጨምሩና እናጠናቀቃለን በተለይ በሀገር አሜሪካ ላይ ለ300 አመታት አካባቢ ላይ አሰጡ ተዛዛት ራሱ የህዝቡ ዋንኛ አካል እንደነበሩ ይታወቃልና በኋላ ግን በተለያየ ምክንያት ነው የወጣው እና እንዲያውም
እግዚአብሔር ውጣል ነው ወጣ፣ ከዛ በኋላ ደግሞ ብቻችን ቀረን የሚል የተለመደ ንግግር እንዲያም አልናቸው አሜሪካውያን። እና እኔ እንዲሆን እንደተፈጠረ ከሚለው ሀሳብ ባለፈ ከእኛ ሀገር ጋር ብናያይዙ ጥሩ ይመስለኛል። አንተ የሚያነሳው ሀሳብ እሱ ነው። እኔ ለእኛ በቂ ማሳያ ነው ብዬ አስባለሁ። በተለይ ከ1967 66 ወዲህ አጠቃላይ መንፈሳዊ ሀሳብ የማይነሳበት የማይታይበት አጠቃላይ ወይም ደግሞ ከሃይማኖት የተቀዳ ከማመን የተቀዳ ምግባር ነክ የሆነ ሀሳብና እይታ በኢትዮጵያ በሀገራችንና እንዲጠፋ ወይም ደግሞ እንዳይኖር እንዲዳከም በመሆኑ ምክንያት ምን ያህል ዋጋ እየከፈል እንደመጣ ይታወቃል። ለዛም ነው ሀገሪቷ በማያቋርጥ አጠቃላይ በማያቋርጥ ጦርነት እንዲሁም ደግሞ መከራ ውስጥ እንድትገባ የሚያደርጋት አንዱ ይህን መሆን ይሄ እንደሆነ ማሰብ ብዙ የሚከብድ አይመስለኝም። እና እኔ እነሱ የተቸገሩበት ችግር ነገ መቸገራችን አይቀርም የሚል እንደው ለሀገር ለትውልድ የሚያስብ መሪዎች ካሉ ምናልባት በዚህ መንገድ ትውልድን ማትረፍ አለባቸው ብለን ነው የምናስበው እኛ። ምክንያቱም እንደምታውቀው ነው እንግዲህ አሁን ስለ ሀገር ደንታ የሌለው ማህበረሰብ አሁን እየተገኘ ነው። ስለ ሀገር ስለምን ጉዳይ? ስለ አብሮነት ደንታ የሌለው ምንም ጉዳይ የሌለው የራሱና የራሱ ነገር ብቻ የሚያስብ አየኸው። የራሱ ነገር ካገኘ ራሱ በልቶ ካደረ ስለሌላ ወገን ስለሌላ ሰው ግን ግድ የማይሰጠው ሰው ከጊዜ ወደ ጊዜ ቁጥሩ በጣም እያየለ መጥተዋል። በኢትዮጵያ ምድር ወይም ደግሞ አሁን ባለንበት ሀገር ላይ ተወልዶ ያደገ የተማረ ሰው ግን መንፈሱ ሀሳቡ ከሀገር ውጪ እንዲሆን የሆነበት ዋነኛ ምክንያት የመጣንበት መንገድ ይመስለኛል። እና ያንን ለመቀየር ምንም አማራጭ የለውም። ምናልባት እንደ ኢትዮጵያ ያሉ አንዱ ትንሽ ግር የሚያሰኝ ምንድን ነው የብዙሃን ይሄ የብዝሃነት ጠባይ አለ። ራሱ የቻለ በእርግጥ ችግር ነው ብዝሃነት፣ ግን የተለያዩ የእምነት ተቋማት ስላሉ የየትኛው የእምነት ተቋም ትምህርት ነው የምናካቱ የሚል ሀሳብ ይነሳ ይችላል። አለ ወርቃማ ህጎች የሚባሉ አሉ። በነገር ላይ ሁሉ አጠቃላይ አብዛኞቹ የእምነት ተቋማት የሚቀበሏቸው አሉ። ለምሳሌ በአንተ ላይ ሊደረግ የማትፈለገው ነገር በሌላ ተረግ የሚል ለምሳሌ አላለም። ስለዚህ ልክ እንደዚህ ሌሎች የእምነት ተቋማት የሚቀበሏቸው ሀሳቦችም አሉ። እና እነዚህ ሀሳቦችን ሰብሰብ አድርጎ ማዕከል አድርጎ ትውልዱ የጋራ የሆነ ጉዳይ ማግኘት የሚችልበት መንገድ እንዲፈጠር ቢሆን ጥሩ ይመስለኛል። ይሄ እኳ ማድረግ የሚችል መንግስት ማይኖር ከሆነ ይሄ ማድረግ የሚችል መሪ ማይገኝ ከሆነ ምናልባት የእምነት ተቋማት ትልቅ ኃላፊነት እንዳለባቸው መናገራችን ምን አማራጭ የለው። ምክንያቱም በእርግጥ ሰውን መስራት ያለባቸው የእምነት ተቋማት ናቸው አይደለ? ስለዚህ እንደኛ ደግሞ ሰውን ሰው የምታደርገው ሰውን ለክብር አይደለ ለቅድስና ለተሻለ ማንነት የምታወቀው ቤተክርስቲያን ናት። በሌሎች የእምነት ተቋማት ደግሞ ካየነው ባላቸው የትምህርት በሚያምኑበት ልክ ሰው ማብቃት የሚችሉበትን አቅም መፍጠር ይችላሉ አይደለም? ያንን የተዘጋጀ የበቃ ትውልድ መጠቀም ነው መንግስት የሚችለው። እና እኔ መንግስት አይ እኔ በማስበው በምፈልገው ልክ ነው ሰው ማፈራው ካለ ያው ነገርየው ትንሽ አስቸጋሪ ሊሆን እንደሚችል ይታወቃል። የመጣንበት መንገድ ምን ነገር ላይ እኔ አሁን የመጣንበት መንገድ በጣም አሰልቺ ነው፣ አድካሚ ነው። ብዙ ትውልድ ነው የጨረስ ነው ያለቀብን፣ በጦርነትም በረሃብም በብዙ ነገር። እና አሁን ያለፍንባቸው ችግሮቻችን እንደገና መድገም የለብንም የሚል ሀሳብ እናመጣለን። እና ያንን ደግሞ ይታወቃል መንፈሳዊ ሀሳቦችን ማዕከላዊ በሆነ መንገድ ማቅረብ ትውልዱ እንዲረዳው ከስር ጀምሮ እንዲረዳው ማድረግ አማራጭ የለም። እግዚአብሔር አለ የተባለባት ሀገር ላይ በጣም በጥቂት ልምምድና በጥቂት ጊዜ ውስጥ እግዚአብሔር የለም ተብሎ ብዙ ችግር ሲደርስብን የነበረው እዚህ ኢትዮጵያ ነው፣ ይታወቃል በደንብ አድርጎ። ለምንድን ነው ካልገኝ የነበረንና ያለን መንፈሳዊ እሴት መስጠት የቻልንበት አቅም በጣም ደካማ ነው እኛ ጋር። በነገር ላይ አሁንም ይሄ በጣም ይታያል ችግሩ። ማሳያ ማቅረብ ይቻላል በደንብ አድርጎ። ለምሳሌ አጥቢያዎች ገዳማትና አድባራት የሚያተኩሩባቸው ጉዳዮች አይተው ከሆነ ህንፃ ቤተክርስቲያን ላይ ያተኩራሉ። አስፈላጊ ነው፣ ምንም ጥርጥር የለውም። ግን ህንፃ ቤተክርስቲያን መስራት የሚችል ትውልድ መጀመሪያ መስራት መቅደም ያለበት ይመስለኛል። መቅደም ያለበት እሱ ነው። ምክንያቱም በጥንቱ አብያተ ክርስቲያናቱ ያም ያህል በጣም ሌግጀር የሚባለው አይደሉም አይደለ፣ በጣም ቅንጦች አይደሉም ይታወቃል። ምክንያቱም የእግዚአብሔር ምስጢር በመንፈስ ቅዱስ የሚፈጸምባቸው ስለሆኑ ማለት ነው። መሆኑ መጥፎ ነው የሚል ሀሳብ እያቀረበ እንዳልሆነ ሰው በጣም ማሰብ አለበት። ነገር ግን መቅደም ደግሞ ያለበት አለ። መቅደም ያለበት የሰው ልማት ነው። የለማ ማህበረሰብ ካልፈጠርክ ሀገር ያፈርሳል አይደለ? የእምነት ተቋማት ያፈርሳል። የእምነት ተቋማትን የሚያቃጥል ትውልድ እኮ ያገኘ ነው በእኛ ትውልድ ነው። ለምንድን ነው ከተባለ ማስተማር አልቻልንም። አየኸው፣ መንግስት ካዘጋጀው ስርዓተ ትምህርት ባለፈ በተጨማሪ ከሞራል ጋር የሚያያዝ ከስነ ምግባር ጋር የሚያያዝ ጉዳይ
መጨመር ባለመቻላችን ምክንያት ነው የሚል ሐሳብ እናመጣለን። መሪዎችም ሲመሩ የሚመራላቸው የሚታዘዛቸው ህዝብ የሚያገኙት በዚህ መንገድ ነው። ካልሆነ ግን ትንሽ አስቸጋሪ ሊሆን እንደሚችል እናስባለን። ዘዝሮ ግን በጣም ጥሩ ደስ የሚያሰኝ ልምምድ ነው። ሌሎች የአፍሪካ ሀገራትም መለስ ብለው ማየት ያለባቸው ይመስለኛል። እንደኛ ሀገርም እንዲሁ ማየት አለብን። በመሪነት ውስጥ ያሉ መሪዎች ደግሞ ማየት የሚችሉበት እድል ካልተፈጠረ የእምነት ተቋማት በደንብ መስራት አለባቸው ብለን እናስባለን። መልካም ቀሲስ፣ እናጠናቀ። መልካም የተከበራችሁ ተመልካቾቻችን፣ ለዛሬ ስትከታተሉት የነበረው የመገናኛ ብዙሃን ዳሰሳ የተመለከታችሁትን ይመስል ነበር። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ፍሳነ ጽድቅና ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን።